እንደዚህ ነው እንዴ? በቃ አቤት ሶናለ ትርክ እናገኝ እንደ ማቆ ቸሪ ታላደርኩ ሰላም ነው። የምር ፈተሻል
300 አረ እኔ ችግር የለም እድሜ ነው ባለ በራማኒ ካብት ትግሪ ስልካቸው ነው አሻ
አይሻለትም ስታስብ? ቢያንስ አራት ወሩ ሞክረው ብትለው። ኤፕተራ መጣ ይበለ Thank you.
ጫርቅ ጫርቅ አይታና ደንጀረነስ Thank you.
የልጆች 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 ማኛ ስልክ ያልፈለገ 12 76 ቀላይ ግረማቸው ያዋቂ ማለን ይነቃቸው Thank you.